እያለፋችሁ ያላችሁ አላችሁ። ጁሃርን የነብይ ደረጃ የሰጣችሁ አላችሁ። ለረሱል ሰለላሁ ተዓላ አለይሂ ወሰለም የተገጠመን ግን እዚህ በኋላ ኢትዮጵያ የምትባል ሀገር የለችም ለምትሉት ነው። አንድ የዘነጋችሁትን ነገር ላስታውሳችሁ። እንዋደዳለን። ዲነል እስላም ያለው ሰው ሸሪዓውን ይዞ በትክክል የረሱልን ሱ ጁሃር ላይ ወንጀል አትጨምሩበት። በትክክል የምትወዱት ከሆነ በትክክል አልኮ ረሱል ሰለላሁ አለይሂ ወሰለም ጁሃርን እንዴት ሰው መላይካ ያደርጋል? ላ ዱዓ ይደረግለት። አላህ ይምራው። መልካም ነባኛ ነደቴ ነቃኛ እዛው ነገር አምላክ ያሳብደኝ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተዓላ እጀለን ኦሮሞ ኸኛ አካም ጅርተኒ ነጋ ጅርተኒ ሱተ ጃ ዴ አረጋጉት። ሱብሃንአላህ አንዳንጆቻችሁ በጣም ድንበር እያለፋችሁ ያላችሁ አላችሁ። ጁሃርን የነብይ ደረጃ የሰጣችሁ አላችሁ። ለረሱል ሰለላሁ ተዓላ አለይሂ ወሰለም የተገጠመን ግጥም ለሱ አርጋችሁ የለቀቃችሁ አላችሁ። ሱብሃንአላህ ልንጠነቀቅ ይገባል። የጁሃር መፈታት አልሐምዱሊላህ ረብል ዓለሚን ስንጠብቀ የነበረ ነው። ሌሎቹም መፈታታቸው አልሐምዱሊላህ ረብል ዓለሚን። ልናረግ የሚገባው ነገር ዱዓ ነው። አላህ ሱብሓነሁ ወተዓላ ለዲኑ ኸይር የሚሰራበት ለአገሩ መርካም የሚሰራበት ያርግለት ያርግላቸው ብለን ነው ዱዓ ልናረግ የሚገባው። ሲቀጥል ማለት ነው ጁሃር እኮ እንደ ማንኛውም ሰው ነው። መልካም ስራ አለው፣ ስህተት አለው። በረህመቱ አላህ ሱብሓነሁ ወተዓላ መልካም ስራውን ይውደድለት ይቀበለው፣ መጥፎ ስራውን ደግሞ በረህመቱ በእዝነቱ ይማረው ወንጀሉ። ይሄንን ነው ልናረግ የሚገባው። ድንበር ልናልፍ አይገባም፣ ልንጠነቀቅ ይገባል። ሱብሓነላህ ጁሃር ላይ ወንጀል አትጨምሩበት። በትክክል የምትወዱት ከሆነ በትክክል ሀገራችሁን የምታስቡ ከሆነ ያ ረብ አላህዬ ጁሃር ሙስሊም ነው ወንድሜ ነው። እኔ ተውት ዘሩን፣ ዘሩ በኋላ ነው። ሻሃዳ አስተሳስሮኛል ከጁሃር ጋር። መጀመሪያ ያለፈ ነገር አልፏል። ባለፈው ነገር አላሁ ሱብሓነሁ ወተዓላ የሚምረዋለ የሚይዘዋለ። አላህዬ ከማራች ያርገን ሁላችንም ሁላችንም ሁሉ እብነ አደም ከጣው ነው አልኮ ረሱል ሰለላሁ ዐለይሂ ወሰለም። ጁሃርን እንዴት ሰው መላእክት ያደርጋል? ላ ዱዓ ይደረግለት። አላህዬ ምራው። መልካም ነገሮች አሉት፣ ስህተቶችም አሉት። አላህዬ በስህተቱ አትያዘው። ጁሃር ቢሞት እናንተ ሄዳችሁ ቀብር ውስጥ የምትመልሱለት መሰላችሁ? ለስራውን ይዞ ነው የሚሄደው እዚች ዱንያ ላይ ስራው። አላህዬ በሚወደው መልኩ ከሰራ ትልቁን ደረጃ ማግኘት ይችላል። እዚች ሐቅን ጠብቆ ከሰራ ጁሃር አለይህ ሰላም አለች እኮ አንዷ ጁሃር አለይህ ሰላም ብላ ጻፈችልኝ። ሱብሃን አልኻሊቅ አላህዬ የኔ ጌታ ሱብሃነሁ ወተዓላ። ኖ ግን ያለ ሰው የለም እዛ ጋር ገብተው አዎ ይሄ መሆን የለበትም። መሻይኾች አሉ፣ ትልልቅ ሰዎች አሉ። ጁሃር ሰው ነው እንደማንም ሰው ይሄ ትክክል አይደለም ብሎ መናገር ያስፈልጋል። ለምን አላህን የሚፈራ ሰው ነው ሊናገር የሚገባው። ሰው አይደለም የሚያኖረን እኛን፣ ሰው አይደለም የሚያስተነፍስን። ጅግሬ እንድትሰራ የሚያረጋት ሰው አይደለም አላሁ ረቡል ዒዛ ሱብሓነሁ ወተዓላ። ይኸው ዱንያም ሰባቱ ሰማይ ባህርም ውቅያኖስ አርሽ ኩርሲይ መላይካዎች ጅብሪል እስራኤል እስራፊል ሁሉም አላሁ ሱብሓነሁ ወተዓላ የፈጠራቸው ጣላቂዎች ናቸው ያለ አላሁ ረቡል ዒዛ ሱብሓነሁ ወተዓላ። ይሄንን የዘነጋ ነው እኛ አቂዳችን ተዘበራረቀብን። ዲናችንን ማስቀደም ያለብን ቦታ ተውንና ሌላው ቦታ ላይ ሱብሓነሁ ወተዓላ የኛ ጌታ ለአላህ የማይገባው ለአላህ ሱብሓነሁ ወተዓላ ልንጠነቀቅ ይገባል ነው ያልኩት። መውደድ መብቱ ነው፣ ሁሉ የፈለጉትን ይበሉት። ጁሃርንም የአማራዎቹንም የትግሬዎቹንም የፈለጋችሁትን። እኔ ማንንም ሰው አልጠላም ብያችኋለሁ። አላህዬ ከመጥላት ይጠብቀኝ። ሰውን ጥላ አላለማ ረቡል ዒዛ። የሰውን ልጅ ሂሳብ የሚያደርገው አላህ ነው። ስለ ሰው ልጅ የሚያውቀው አላህ ነው። ልጅ እያሳደገ ስንት ችግር መከራ ስቃይ እያለበት የሰው ልጅ በዘር ሰውን ለማባላት የተነሱ አሉ። ና ኢትዮጵያ ውስጥ የኖር ነው እስላም፣ ክርስቲያን፣ ጴንጤ ሌሎችም አሉ። አላሁ ተዓላ አዕለም በሌላም የሚያመልኩ ይኖራሉ። ሁላችንም ስንኖር ተከባብረን የኖር ነው። አይመለከተኝም እኔ ስለ እነሱ አምልኮት። እኔ ግን አምልኮቴ በሚልኮ ረሱል ሰለላሁ ዐለይሂ ወሰለም ጁሃርን እንዴት ሰው መላይካ ያደርጋል? ላ ዱዓ ይደረግለት። አላህዬ ምራው። መልካም ነገሮች አሉት፣ ስህተቶችም አሉት።
አላህዬ በሰተቱ አትያዘው። ጁሃር ቢሞት እናንተ ሄዳችሁ ቀብር ውስጥ የምትመልሱለት መሰላችሁ? ለስራውን ይዞ ነው የሚሄደው እዚች ዱንያ ላይ የሰራው። አላህዬ በሚወደው መልኩ ከሰራ ትልቁን ደረጃ ማግኘት ይችላል። እዚች ሐቅን ጠብቆ ከሰራ ጁሃር አለይህ ሰላም አለች እኮ አንዷ ጁሃር አለይህ ሰላም ብላ ጻፈችልኝ። ሱብሓን አልኻሊቅ አላህዬ የኔ ጌታ ሱብሓነሁ ወተዓላ። ኖ ግን ያለ ሰው የለም እዛ ጋር ገብተው አዎ ይሄ መሆን የለበትም። መሻይኾች አሉ፣ ትልልቅ ሰዎች አሉ። ጁሃር ሰው ነው እንደማንም ሰው፣ ይሄ ትክክል አይደለም ብሎ መናገር ያስፈልጋል። ለምን አላህን የሚፈራ ሰው ነው ሊናገር የሚገባው። ሰው አይደለም የሚያኖረን እኛን፣ ሰው አይደለም የሚያስተነፍስን። ጅግሬ እንድትሰራ የሚያረጋት ሰው አይደለም አላሁ ረቡል ዒዛ ሱብሓነሁ ወተዓላ። ይኸው ዱንያም ሰባቱ ሰማይ ባህርም ውቅያኖስ አርሽ ኩርሲ መላይካዎች ጅብሪል እስራኤል እዝራፊል ሁሉም አላሁ ሱብሓነሁ ወተዓላ የፈጠራቸው ጣላቂዎች ናቸው ያለ አላሁ ረቡል ዒዛ ሱብሓነሁ ወተዓላ። ይህንን የዘነጋ ነው እኛ አቂዳችን ተዘበራረቀብን። ዲናችንን ማስቀደም ያለብን ቦታ ተውንና ሌላው ቦታ ላይ ሱብሓነሁ ወተዓላ የኛ ጌታ ለአላህ የማይገባው ለአላህ እየ ሱብሓነሁ ወተዓላ ልንጠነቀቅ ይገባል ነው ያልኩት። መውደድ መብቱ ነው፣ የፈለጉትን ይበሉት። ጁሃርንም የአማራዎቹንም የትግሬዎቹንም የፈለጋችሁትን። እኔ ማንንም ሰው አልጠላም ብያችኋለሁ። አላህዬ ከመጥላት ይጠብቀኝ። ሰውን ጥላ አላለማ ረቡል ዒዛ። የሰውን ልጅ ሂሳብ የሚያደርገው አላህ ነው። ስለ ሰው ልጅ የሚያውቀው አላህ ነው። ልጅ እያሳደገ ስንት ችግር መከራ ስቃይ እያለበት የሰው ልጅ በዘር ሰውን ለማባላት የተነሱ አሉ። እና ኢትዮጵያ ውስጥ የኖር ነው እስላም፣ ክርስቲያን፣ ጴንጤ ሌሎችም አሉ። አላሁ ተዓላ አዕለም። በሌላም የሚያመልኩ ይኖራሉ። ሁላችንም ስንኖር ተከባብረን ይኖር አይመለከተኝም። እኔ ስለነሱ አምልኮት እኔ ግን አምልኮቴ በሚለው መልኩ በተቻለ መጠን በትክክለኛው መልኩ ለእህት ለወንድሞቼ የማውቀውን አካፍላለሁ። የሚቀበል ይቀበላል፣ የማይቀበል አይቀበልም። አላህም እኮ ሱብሓነሁ ወተዓላ ተዋወሱ ነው ያለው። እነ ዚክረ ተንፈዑ ልሙእሚኒን አለ ረቡል ዒዛ። ያውቃል የኛ ጌታ ሱብሓነሁ ወተዓላ ሳይፈጥረን ማስታወስ የሚጠቅመው ለሙእሚን ነው ነው እንጂ ናፊቅም አለ ከሃዲም አለ ማያምንም አለ ለዛ ይጠቅማል አላለም። ለሙእሚን በአላህ ላመኑ ሰዎች ነው መተዋወስ የሚጠቅመው። ረሺዎች ስለሆነ እኛ ሰዎች ስለምንረሳ መርሳታችንንም አላሃችን ያውቃል ሱብሓነሁ ወተዓላ። አያችሁ ይጠቅማል ያለው ምንድነው? ተዋወሱ እኮ ነው ያለው። ተዋወሱ ያለው ለማን ነው? ለሙእሚን። ሁሉም ሰው ይሰማል አይደለም? ስንተዋወስ ሁሉም ሰው አይሰማ፣ የሚሰማው ሙእሚን ብቻ ነው። ይሄንን ልንገነዘብ ይገባል። እህት ወንድሞቼ፣ ሀቂቀተን አንዳንዴ ጭፍን አንሁን። መሆን የሌለብን ጭፍን ለምንድን ነው መሰላችሁ? የቂያማ ቀን እንቀሰቀሳለን። ቀብር አለብን፣ ጥያቄ አለብን። የምንጠየቀው በሰራ ነው ነው በተና አሁን ሳልቻልኩ ይሄ መልእክቴ በየቦታው እየዞራችሁ ኢትዮጵያ ፈረሰች፣ ከዚህ በኋላ ኢትዮጵያ የምትባል ሀገር የለችም ለምትሉት ነው። አንድ የዘነጋችሁትን ነገር ላስታውሳችሁ። እምዬ ኢትዮጵያን ድሮም የሚያኖራት አሁንም እያኖራት ያለው ወደፊትም የሚያኖራት ሰማይ ምድርን የዘረጋ አምላክ ሱብሓነሁ ወተዓላ መሆኑን ረስታችኋል። በመቀጠል እምዬ ኢትዮጵያ እኮ ወደ አሜሪካ እጇን ትዘረጋለች አልተባለም፣ ወደ ፈጣሪዋ ሱብሓነሁ ወተዓላ እጇን ትዘረጋለች ነው የተባለው። ሌላው ደግሞ አስረግጬ የምነግረህ ኢንሻአላሁ ተዓላ በቸርነቱ በእዝነቱ ይሄ አልፎ ኢትዮጵያን ከፍ ብላ እኛም እናንተም እናያታለን። ምክንያቱም ያም አልፏልና ይሄም ያልፋል። በመቀጠል ያስገነባችሁትን ቤት እንኳን አፍርሱ ብትባሉ ማፍረስ ማትችሉ እምዬ ኢትዮጵያን ትፈርሳለች ትላላችሁ። ያማል፣ ያሳዝናል። እንዋደዳለን። ዲነል እስላም ያለው ሰው ሸሪዓውን ይዞ በትክክል የረሱልን ሱና ሰለላሁ ተዓላ አለይሂ ወሰለም ይዞ ሰውን ያከብራል። ረሱል ሰለላሁ አለይሂ ወሰለም ያ አንዱ ሰውዬ ተበድረውት ጁሽ ነው ይሄ ሐዲስ ነው የተቀመጠ። ይኸው ተበድረውት ብር አልከፈሉትም። ጁማዓ ቀን ቁጭ ብለው መስጊድ ውስጥ መጣ፣ ሙልጭ አርጎ ሰደባቸው ረሱልን ሰለላሁ አለይሂ ወሰለም። ረሱል ሰለላሁ አለይሂ ወሰለም ለምን ከሱ ተበደሩ? ለምን አስሐባቸው አለ አረብ
ሀብታሞች አሉ አይደል እንዴ? ለምን ከሱ ተበደሩ? ህክማ አለው አብሮ መኖር ጥበብ። ከእንደገና ደግሞ ዳዕዋ ሲደረግ ስንጠራራ ለሙስሊም ብቻ አይደለም፣ መልካምነት ለሙስሊም ብቻ አይደለም። ይኸው ሙልጭ አድርጎ ሲሰድባቸው ዑመር ተነሳ። ካልገደልኩት ብሎ ቁጭ በላይ ዑመር አሉት። ከዛ ሰውዬ ተናግሮ ጨረሰ። ጨረስ ካሉት አዎ፣ ተበድሯቸው በሰዓቱ ስላልከፈሉ ተበድሯቸው ገንዘብ አልከፈሉትም እሳቸው። ከዛ ዑመር አሉት የሆነ ሰው ጋር ሂድና ከሱ ሰውዬ የተበደርኩትን ያህል ብር ስጠውና ከዛ ደግሞ ድጋሚ ሌላ ብር ውሰድና ተጨማሪ ማለት ነው እጥፍ፣ እሱን ደግሞ እንደ ስጦታ ስጠው አሉት። ዑመር ግራ እየገባው ሀዲሱ ላይ እንደዛ ነው የሚለው፣ ይሄ አይበቃም ብሎ ከእንደገና ደግሞ ስጦታ ይሰጡታል ብለው ወጡ። ሲወጡ ያ ዑመር አለው ሰውዬው፣ ለምን ይሄን እንዳደረግኩ ታውቃለህ ሲለው፣ አንተ ይሄንን ያደረከው የአላህና የነቢዩ ሰለላሁ ዐለይሂ ወሰለም ጠላት ስለሆንክ ነው አሉት። ልብ በሉ፣ ጠላት ስለሆንክ ነው አሉት። ላ አለው ዑመር፣ አትሳሳት አለው። ረዲየላሁ ተዓላ አንሁ የተከበረ ዑመር፣ አላህ ሱብሓነሁ ወተዓላ ከአሻሮቱል ሙበሸራ ውስጥ አንዱ ነው። ምን እንዳለ ተቀላጭ ጀነት አንድ እግሬ ገብቶ አንድ እግሬ ካልገባ ጀነት መግባቴን አላረጋግጥም ያለ ነው። ጀነት ውስጥ ቤቱ የታየለት ዑመር። ከዛ አንተ አለው የአላህና ሱብሓነሁ ወተዓላ የረሱል ጠላት ስለሆንክ ነው አለው። ላ ያ ዑመር አትሳሳት አለው። ይኸው ልብ በሉ እህት ወንድሞቼ፣ ለእኛ ትምህርት ስለሚሆን ነው። አትሳሳት አለው። እኛ ጁሽ ላይ የነቢላሂ ሁድ ምልክቶች ረሱል ሰለላሁ ዐለይሂ ወሰለም ላይ ሁሉንም አይቼ ነበር አለው። ልብ በሉ ይኸው ዲነል እስላም ማለት ሁሉንም አይቼ ነበር። ልክ የተበደርኩትን ብድር ስጥ ሲልህ ነብይ አይደለም ብዬ ነበር አለ። ስጦታ ግን ድጋሚ ጨምረህ ያንን ያህል ስጠው ስል አለ አኒ አሽሃዱ አላ ኢላሃ ኢላላሁ አኒ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ አመንኩ አለው። ይኸው ይሄ ነው ዲን፣ ይሄ ነው እስልምና። ተመተው ነው ተገርፈው ገና ኦሮሞ ተባልን አማራ ተባልን ትግሬ ተባልን እያላችሁ የምትጮሁ ሙስሊሞች ለእናንተ ነው ንግግሬ ነው። ሙስሊሞች አላህን የያዘ ሰው ሱብሓነሁ ወተዓላ በቀጥተኛው መንገድ ላይ ከሆነንና አላህን ከያዝን የእህት የወንድሙን ስቃይ አላህዬ አቅም የለውም የመርዳት በዱዓው ሲያስብ አላህዬ ሰላም ያወርዳል ለኛ ጌታ ሱብሓነሁ ወተዓላ።